የአማራ ክልሉ ጦርነት ትኩረት በሳበበት በዚህ ወቅት የትግራው የፖለቲካ ትኩሳት ከእጅ ያመለጠ ብርጭቆ ለመሆን እየተንደረደረ ነው ከፋኑ ሀይሎች ወይም ከኢሳያስ አፎወርቂ አገዛዝ ጋር ጊዜያዊ ጥምረት ሊፈጥር ይችላል ሲባል የነበረው ትህነግ ውስጡ እየታመሰ ነው በትላንትና ሁለት አቶ ጌታቸው ረዳ ታፍኛለው ባሉበት ቃለ መጠይቅ ጦርነቱን በመምራቴ ተጸጽቻለሁ ብለዋል ጌታቸው በስብሰባ ወቅት እድል መነፈጋቸውን ተከትሎም ስብሰባ ረግጠው መውጣታቸውን አረጋግጠ ተገልጠዋል ከዚሁ በተጨማሪም አንዳንድ የመረጃ ምንጮች ጀነራል ታደሰው ረደም ጌታቸውን ተከትለው ስብሰባ ረግጦ መውጣታቸውን አስነብበዋል ትናንት ሊፈርስ ነው ቶሎ ብለ የፕሪቶሪያን ስምነት ፈርመና ሲሉኝ የነበሩ ሰዎች ዛሬ ባንዳ እያሉኝ ነው ሲሉም ተደምጠዋል የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በሚመራው ቡድንና በደብረ ጽዮን በሚመራው ይህዋት ጠርዘኛ ቡድን መካከል እሰጣ ገበዋ ይሏል አቶ ጌታቸው በእነ ደብረ ቡድን በባንዳነት ተፈርጄ ድምፄን እንዳላሰማ ታፈኛለው በማለት የተደበቁ ሚስጥሮችንም በአደባባይ አስጥተዋቸዋል ጠቅላይ ሚኒስቴር አብይ ህወሀት የተቀመጠለትን አቅጣጫ ካልተቀበለ ወደ ጦርነት ልንገባ እንችላለን ባሉ ማግስት የህወሀት አመራሩ ፍጥጫ ተባብሷል አቶ ጌታቸው ረዳ ከጠቅላይ ሚኒስቴሩ ና ከደብረ የቃላት ጦርነት መከፈት በኋላ ትላንት ምሽት አንድ ቃለመጠይቅ ሰጥተዋል በቃለመጠይቁም ያልተጠበቁ ሚስጢሮችን በአደባባይ ተናግረዋል ጌታቸው እሳት ለብሰው እሳት ጎርሰው ስሜታውነት በተቀላቀለበት ሁኔታ በሰጡት መግለጫቸው የተፈጠረው ክፍፍል የስልጣን ሽኩቻ ነው ብለውታል ጌቾ እርሳቸው በሚመሩት ጊዜ አስተዳደርና በነ ቡድን መካከል ከፍተኛ ሰጣ አገባ መኖሩንም ጠቁመዋል። በጦርነቱ የተከፈለው ዋጋ እንደሚያስቆጫቸውና እንደሚያሳፍራቸውም አቶ ጌታቸው በቃለመጠይቁ ወቅት ገልጸዋል ጌታቸው ስለ ፕሪቶሪያ ድር ውድድር በሰጡት ማብራሪያም የፕሪቶሪያ ውልሰን ፈርም ትግራይ ላይ የነበሩ የህዋት አመራሮች እየፈረስን ነው ቶሎ ፈርም ነበር ያሉኝ ብለዋል በፕሪቶሪያ ድርድር ላይ እየደወሉ አድነኝ ሲሉ የነበሩ የህዋት ሰዎች አሁን ላይ በባንዳነት እየከሰሱኝ ነው ሲሉም ቅሬታቸውን ገልጸዋል በቅርቡ በተደረገው ዝግ ስብሰባ ላይ ደብረ ጽዮን በመሩስ ስብሰባ ላይ ጌታቸው ሀሳብ እንዳይሰጡ እድል እንደተነፈጋቸውም ገልጸዋል ጌቾ ህዋት በቅርቡ በተሻሻለው የምርጫ ወርድ አዋጅ መሰረት እንደ አዲስ ምዝገባ ይደረጋል በሚለው ሀሳብ እንደሚስማ ለማሟሙ የሚጠቆም ሲሆን ህወሀት እንደ አዲስ ለመመዝገብ ለምርጫ ቦርድ ጥያቄ ማቅረብ አለበት የሚለው አቋማቸውንም በአደባባይ ይታወቅልኝ ብለዋል ክልሉ በቀውስ ውስጥ እየታመሰ ይገኛል የሚሉት ጌቾ ለዚህም ዋነኛ ምክንያቱ የህዋት አመራር ከህዝቡ ሰላምና ደህንነት ይልቅ ለግላዊ ፍላጎቱ ቅድሚያ በመስጠቱ ነው ሲሉ የሰላት ትችታቸውንም ሰንዝረዋል ለትችታቸው ዋነኛ ማጠንጠኛም ወንጀለኞች በተደራጀና የውጭ አገራት ሰዎችን ባካተተ መልኩ ኔትወርክ ዘርግተው የወርቅና ሌሎች ማዕደናት ስርቆትና ዘረፋ እያካሄዱ መሆኑንም አስቀምተዋል እዚህ ተግባራት አካባቢው እንዲበከል አድርገዋል ከብቶች እንዲመረዙና በክልሉ ግጭቶች እንዲስተዋሉ አድርጓል ሲሉም ከስ ደርሰዋል በክልሉ የ የጸጥታ ችግር ዋነኛ ምክንያቶቹ በተዋረድ ያለው የአስተዳደር አለመናበብ በጊዜ አስተዳደሩ በጸጥታ ይሉ ና በፍትህ ተቋማት መካከል አለመናበብ መሆኑንም ገልጿዋል በዋት አመራር ላይ የተስተዋለ ያለው ክፍፍል ሁኔታውን ዲባባስ አደርጓልም ሲሉ አክለል። የጊዜ አስተዳደሩ እቅዶቹን እንዳያሳካ ትልቅ ችግር የሆነበት የፓርቲው የፖለቲካ አመራር ድጋፍ አለማድረጉ መሆኑን የሚናገሩት ጌቾ ጊዜ የአስተዳደሩ በተሾመ በሳምንቱ በፓርቲው ከፍተኛ አመራሮች ባንዳ በሚል የተቀናጀ የስም ማጥፋት ዘመቻ ተካሂዷል ተደርጓል ሲሉም ከሷል የተሰራጨው የስም ማጥፋት ዘመቻ ሁሉም የጊዜው ያስተዳደሩ ሹሞች ጠላትና ባንዳ ተደርገው ነው ብሏል ፓርቲው ጉባኤ ማካሄድ እንዳለበት እምነታቸውን የሚናገሩት ጌቾ አሁን በፓርቲው አመራር ላይ ያለው አካል ግን ስልጣን ለመቀራመት እንጂ ፓርቲው እንዲሻሻል አይደለም ሲሉ ተችተዋል ዝግጅቱ ግልጽነትና ይዘት የለውም ምን ብሏል ፓርቲው በመጻኤ ጊዜው ከመወያየቱ በፊት ክልሉ ያሳለፈውን ግጭት ሊገመግም ይገባል ሲሉ የሚያስረዱት ጌታቸው ፓርቲው ጉባኤውን ከማካሄዱ በፊት ቦርድ ቦርድና ከፌዴራል መንግስቱ ጋር መተባበር ህጋዊ እውቅና እንዲያገኝ ማድረግ ያስፈልጋልም ሲሉ አስታውቋል ጉባኤው ትኩረት ሊያደርግባቸው ይገባል ብለው ካነሷቸው ነጥቦች መካከልም ክልሉ የተጋረጡበትን ፈተናዎች መፍታት የሚችልበት መፍትዎችን ማበጀት የሚለው ይገኝበታል ከቀናት በፊት ከፌዴራል መንግስት ባለሥልጣናት ጋር ውይይት አካሄደው መመለሳቸውን ያስታወቁት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ፓርቲያቸው ህጋዊ ሰውነቱ እንዲመለስለት ለምርጫ ቦርድ ደብዳቤ ማስገባቱንና በሁለት ሳምንት ውስጥ ምላሽ እናገኛለን ብለን እንጠብቃለን ማለታቸው አይዘነጋም ደብረጽዮን በመግለጫቸው ኃይልን መሰረተ ባደረገ የአመፅ ተግባር ተሳትፎ የነበር የፖለቲካ ቡድን በፓርቲነት እንዲመዘገብ የሚፈቅደው በምርጫ ህጉ ላይ የተደረገው ማሻሻያ የፓርቲያቸውን ፍላጎት እንደማያሟላም ነው ያስታወቁት እንደ ደብረጽዮን አገላለጽ ህዋት ህጋዊ ፓርቲ ሆኖ መመዝገብ ብቻ ሳይሆን የሚፈልገው ከጦርነቱ በፊት በነበረበት ህጋዊነት እንዲመለስለት ይፈልጋል የተሻሻለው አዋጅ እንደ ፋኖ ላሉ ቀድሞ ፓርቲ ሆኖ ላልተመዘገቡ ቡድኖች ሊጠቅም ይችላል ነገር ግን እንደ ዋት ላሉት ጋር አይሰራም ምክንያቱም እንደ አዲስ ፓርቲ በጭራሽ አንመዘገብም ነው ያሉት ከጦርነቱ በፊት ወደ ነበርንበት ህጋዊ ፓርቲነት መመለስ የምንፈልገው የሚሉት ደብረ ሲሆን በጉዳዩ ልዩነት ዙሪያ ጠቅላይ ሚኒስቴሩ በተገኙበት ለምርጫ ቦርድና ለፌዴራሉ መንግስት ዝርዝር መረጃ መስጠታቸውንም ተቆሙዋል በትግራይ ጊዜ አስተዳደርና በዋት መካከል ያለው የስልጣን ሽኩቻ ተካሮ አንዱ ባንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረስና የተገኘው አንጻራዊ ሰላም እንዳይደፈርስም ብዙዎች እየሰጉ ነው በፌዴራል መንግስትና በትግራይ ሩስ መካከል ሲካሄድ የነበረ ደም አፋሳሽ ውጊያ ሚሊዮኖችን ለሞት ለስደትና መፈናቀል ከዳረገ በኋላ በፕሪቶሪያ ስምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ክልል ጊዜ አስተዳደርና በተነግ አመራሮች መካከል እየተካረረ ያለው ስልጣን ሽኩቻ ግን የተፈጠረውን ሰላም እንዳያደፈርሰው ነው የሚሰጋው የትግራይ ጊዜ አስተዳደር ገና ከመስረታው የመንግስትና የፓርቲ ስራዎች ተለያይተው መሰራት አለባቸው የሚል አቋም የተወሰደ ቢሆንም በህዋት በኩል ግን ግዚያዊ መንግስቱ መዋቅር ውስጥ ከቀበሌ ድረስ ዘርግቶ በስምምነቱ መሰረት መተግበር ያለባቸውን ስራዎች እንዲያከናውን እንቅፋት እየሆነ እንደሆነ በስፋት ነው የሚነገረው ህዋት ግዚያዊ አስተዳደሩ ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነቱ ውጪ የግዚያዊ አስተዳደሩን ለመዘወር ይንቀ ይንቀሳቀሳል የጊዜ አስተዳደሩ የስራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻም ያደርጋል ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጭንብን ነው በሚል የመማክርት ጉባኤው እስካሁን እንዳይመሰረት አድርጓል የሚሉና ሌሎች ወቀሳዎች ይሰነዘሩበታል በጊዜ አስተዳደር በኩልም ግልጽ የሆነ የስራፍኖ ፍኖተ ካርታ አለመኖር መንግስትና ፓርቲ መለየት አለባቸው ብሎ ሲያበቃ በተግባር አለመፈጸም የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ዘረፉ ባለስልጣናት እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦች የሚገድሉ በዘፈቀር የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች ይሰነዘሩበታል በቅርብ ጊዜ የታዩ አለመግባባቶች በከፍተኛ መራሮች መካከል የስልጣን ሽኩቻ እንዳለ የክልሉን ፖለቲካዊ ሁኔታ በቅርበት የሚመለከቱ ወገኖች ይናገራሉ አቶ በተለያዩ መድረኮች ላይ ባለፉት ሁለት አመታት ከተካሄደው ጦርነትና ከደረሰው ጉዳት አንጻር አመራሩ ራሱን በመገምገም ኃላፊነትና ተጠያቂነት መኖር እንዳለበት ንሳ መግባት አስፈላጊ መሆኑን በቅርቡ በተካሄደ በጦርነቱ የሞቱ የሰራዊት አባላት የመታሰቢያ መራ ግብር ላይ ገልጸው ነበር ይህም በዋነኝነት ክልሉን ሲመሩና በጦርነቱ ሂደት በአመራርነት የተሳተፉ ከሶስት አስርት ዓመታት በላይ በፌዴራልና በክልል ደረጃ የዋት መሪዎችንም የሚመለከት ነው የአቶ ጌታቸው ጊዜ አስተዳደር ባለፉት ወራት የሚጠበቅበትን ስራ ለማከናወን እንቅፋቶች እንደነበሩበት የገለጸ ሲሆን ራሳቸውም አስተዳደራቸው በዞኖች በወረዳዎች ውስጥ እግሩን መትከለ አለመቻሉንና አንዳንድ ወረዳዎች የጊዜው አስተዳደሩ አካል መሆናቸውን እንዳይቀበሉ የሚያደርግ የተደራጀ እንቅስቃሴ መኖሩን ገልጸው ነበር እዚህ ጋር ከወራት በፊት ህዋት የካርዲዮ ስብሰባ በመቀሌ ያደርግ ሲል ጊዜው አስተዳደሩ በመከልከሉ ከባዱ ጥረት ነክሶ እንደነበር እናስታውሳለን ታዲያ በዚያን ወቅት ቢቢሲ አንድ ዘገባ አውጥቶ ነበር በዚያ ዘገባ ላይ ስማቸው እንዳይጠቀስ የጠየቁ የህዋት ቁልፍ ሰው የተጠራው የካርዲዮ ስብሰባ የጊዜው አስተዳደሩንና በተለይም የአቶ ጌታቸው ረዳን አመራር ለመገምገ ያነጣጠር እና ህዋት ግዚያው አስተዳደሩን ስልጣን ሙሉ በሙሉ ለመቆጣጠር ያለመነበር ማለታቸው ቦክቱ እጅግ አነጋጋሪ ነበር በአሁኑ ወቅት በትግራይ ያለው ውጥረት ሰፊ ነው በህዋት ቤት ያለው የስልጣን ሽኩቻም ዳግም ደማአፋሳሽ ግጭት እንዳይቀሰቀስ ስጋትን አምብሯል ህዋት በግዚያው አስተዳደሩ ላይ መፈንቅለ መንግስት ለማድረግ ማቀዱም ያደባባይ ሀቅ ነው ይህን ሐሳብ ህዋት አሁንም የተው አይመስልም የሚሉ ሰች በዚህም ነገሮች ከቀን ወደ ቀን እየተባባሱ ሽኩቻዎችም እያየሉ ነው ሲሉ はい。